ትላንትና 3 አበቦች ፈነደቁ ይለናል። 1 2 3 አበቦች። ዛሬ ደግሞ 6 አበባዎች ፈነደቁ ይለናል። 1 2 3 4 5 6። ስለዚህ በጠቅላላ ስንት አበቦች ናቸው ያሉን? ቀደም 3 አሁን ደግሞ 6። ስለዚህ 3 ሲደመር 6 ይሆናል ማለት ነው መልሳችን። 3 ሲደመር 6 እና 6 ሲደመር 3 አንድ አይነት ነው አይደለ? ስለዚህ 6 ሲደመር 1 7፣ 6 ሲደመር 2 8፣ 6 ሲደመር 3 ደግሞ 9 ይሆናል ማለት ነው። መልሳችን ልክ ነው አይደለ? ልክ ነው አይደለም? እርግጠኛም ለመሆን መቁጠር እንችላለን። በጠቅላላ 1 2 3 4 5 6 7 8 9 አበቦች ናቸው ማለት ነው። ልክ ነን። እንቀጥል። ቀደም 2 ሻርኮች ነበሩ ይለናል። 1 2 ከዛ ደግሞ 3 ሻርኮች መጡ ይለናል። 1 2 3 ስለዚህ በጠቅላላ ስንት ሻርኮች ናቸው ያሉት አሁን? 1 2 2 ሲደመር 3 1 2 3 ስለዚህ በጠቅላላ ስንት ይሆናል? 2 ሲደመር 3 ወይም 3 ሲደመር 2 ምንድነው መልሱ? 5 1 2 3 4 5 ልክ ነን። እንቀጥል። 7 ፍሬዎች ነበሩን ይለናል። 1 2 3 4 5 6 7 7 ፍሬዎች። ከዛ ሱ ላይ 1 ፍሬ ብንጨምርበት እነሱ ላይ 1 ፍሬ ብንጨምርባቸው ስንት በጠቅላላ ስንት አሉን? ቀደም 7 አሁን ደግሞ 1 ጨመርንበት። ስለዚህ ስንት አለን? 7 7 ሲደመር 1 8 ይሆናል ማለት ነው። እንቁጠራቸው 1 2 3 4 5 6 7 8 በጠቅላላ 8 ትክክል ነን? ልክ ነን።